እንደናችሁ ጌትነት ተሾመ በድጋሚ ተመልሼ መጥቻለሁ። እዚህ ጋር ሴታፕ ያረኩት ላይ ነው ቁጭ አልኩኝ። ቪዲዮግራፈሮች አሉ ሲፋን እና ሶፎኒያስ ሜካፕ አርቲስቷን እና ሞዴሏን ደግሞ አሳያቸዋለሁ። ወደዛ እንሂድ። ባክግራውንዱን መጀመሪያ ላሳያችሁ። ይሄውና እዚህ ጋር ሪፍሌክተር አለ። አክቹአሊ ይሄኛውን አሁን ለቪዲዮ ነው ያደረኩት እንጂ ያንን ትልቁን ቢዩቲ ዲሽ ነው መነጠቀመው 48 ነው። ይሄኛው ደግሞ ግሎ ቦክስ ይሄኛው ቢዩቲ ዲሽ ነው 38 ኢንች እንደምታዩት 400 ፕሮ አለ እዛ ላይ። ሌላኛው ላይቴ 600 ፕሮ ነው። እዚህ ጋር አሉ መንሰራቸው ነገሮች። ይሄንን ፊቷ ላይ ጭንቅላቷ ላይ ነው የምናደርገው። ጸጉሯን አሳያቸዋለሁ። እነዚህን እንቆራረጣለን። ይሄንን ሶፍ ሶ ሶስት አይነት ሉክ ነው የሚኖረኝ። አሳያችኋለሁ ቃስ እያልኩ okay, it's all right. And the makeup artist. Hello, my name is Anora. That's and it. I'm so excited. okay. Yeah. እነሱ makeup artist-ን እስከሚጨርሱ ድረስ እኔ ደግሞ intro. ላይቱ ሁሉ ነገር ሴት ተደርጓል መጥቷል። እነሱ እንግዲህ እየጨረሱ ነው። እኛ ደግሞ እስከዛ ድረስ ቡናችንን እያፈላ ነው። ወይዘሪት ሲፈን ነች ያፈላችሁ። አሳያቸው ያችሁትና ጸጉሯን አበጥራ እና ቡናችንን እየጠጣን እስቲ አንዳንድ ነገር እናወራለን ስለ ካሜራዬ። ይኸው እና እንግዲህ ካሜራው የምጠቀመው ላይት ፍላሽ እንዳለ ስፒድ ጎዶክስ ነው የምጠቀመው። ሁለት ጎዶክስ ነው የምጠቀመው እና እዚህ ጋር ደግሞ ዲፊውዘ ነበረኝ፣ ግን በዚህ ሬንስ ትንሽ ታይት ስለሚሆን የምጠቀመው አይመስለኝም። አስወጠዋለሁ፣ ምክንያቱም ይሄንን ሌቭል ስለምፈልገው። የምጠቀመው ሌንስ ሶኒ ነው፣ ጂ ማስተር ከ70-200 ሚሜ 2.8 ነው። ምናልባትም 2.8 ልጠቀም እችላለሁ ወይም ደግሞ ከዛ በላይ ጠቀማለሁኝ። የምጠቀመው ካሜራ ሶኒ A7R3 ነው እና ሜጋፒክስሉም 42 ሜጋፒክስል ነው፣ ሃይ ሜጋፒክስል ነው። እና እንግዲህ ያው እያንዳንዱን ሴቲንግ ተጠቅሜ ቆንጆ ፎቶ አነሳለሁ ብዬ አስባለሁኝ። ቅድም እንደነገርኳችሁ ሶስት አይነት ሉክ ነው ያላት። በተቻለኝ መጠን ላይቲንግ የተለያየ አንግል እያደረግኩትኝ ሁለተኛ ቡና ቴንኪዩ ሲፈን ይሄ በተለያየ አንግል እያደረኩኝ የተለያየ አይነት ሙድ እንዲኖራት አደርገዋለሁኝ። ምናልባትም ይሄ ላይት በኋላ ላይ ወደዚህ ሊመጣ ይችላል። ምናልባትም ይሄኛውን ላይት በኋላ ላይ አጠፋዋለሁኝ። ከተቻለም ደግሞ ከኋላ አንድ ላይት ለጸጉሯ ፊልም እንዲያደርግልኝ መጠቀሚ አይቀርም። ፒንክ የተጠቀምኩበት ምክንያት ምንድነው? አበባ ስለሚኖራት ጭንቅላቷ ላይ ባክግራውንድ ፒንክ አድርጌዋለሁኝ። ብዙ ጊዜ የምጠቀመው ዳርክ የሆነ ባክግራውንድ ነው። ዳርክ የሆነ ባክግራውንድ ስለምወድ እኔም አለኝ። ምናልባት እሱንም ልቀይር እችላለሁ፣ ግን በአንድ ሴቲንግ መስራት ስለሆነ የምፈልገው በዛ ሰራለሁኝ። አንተ ጥዑም ቡና በናት። ቡና ማትወዱ እንግዲህ ካላችሁ እኔ ምንም ማድረግ አልችልም። እኔ በቡና ነው የተገነባው ደሜ። ቡና በጣም ወዳለኝ። በቅርቡ ደግሞ ኮፊ ሾፕ መክፈት አይቀርም።
አይ ቲንክ እየጨረሰች ነው መሰለኝ የሜካፕ አርቲስቷ እየጨረሱ ነው እየጨረሰች ነው መሰለኝ እንግዲህ ያው ሜካፕ ለመስራት ብቻ ራሱ ከአንድ ሰዓት በላይ ነው የፈጀባት እንግዲህ ሶስት አይነት ሉክ ነው ምን ሰራው ብያለሁኝ አይ ዶንት ኖ እንግዲህ ምን ሰዓት እንደምንላቀቅ ያለች ሰዓት ከዚህ በኋላ እኔ ደግሞ 3 ሰዓት የሚሞላ ነው ያለኝ እስቲ ባለን ጊዜ እንጠቀማለን እና ይሄን ለጨርሰው ሳይቀዘቅዝ እንግዲህ እስከዛ ድረስ አብራችሁን ቆዩ መጀመሪያውን ሴታፓችንን ጨርሰናል በጣም የሚያምር ጊዜ ነበር ያሳለፍነው ቆንጆ ጊዜ አሁን ሁለተኛውን ሴታፓችንን ጀምረናል እንደምታዩት እየሰራቻት ነው በጣም ያምራል እና በጣም ይገርም ሜካፕ አርቲስት እና ሞዴል ነው ያለኝ ቪዲዮግራፈሮቹም በጣም ተግተው እየቀረጹ ነው እና ሁለተኛውን ሉክ ደግሞ አብረን እናያለን ዛሬ ላይ ሁሉንም ነገር ኤዲት አላደርግም በሌላኛው ቪዲዮ ነው ይዤ የምቀርበው ግን የዛሬው ሴቲንግ ምንድነው ፎቶውን እንዴት እንደማነሳና ላይቲንግ እንዴት እንደተጠቀምኩ ካሳየዋችሁ በሚቀጥለው ቪዲዮ ደግሞ እንዴት ኤዲት አድርጌ እንዴት ኦርጋናይዝ እንደማደርግ ፋይሎችን አሳያችኋለሁ ማለት ነው ወደ ሁለተኛው ዙር አለ ማለት ነው ደዛና ሲነካ ደዛና እንትን በላይ እንደ ልክ እጄን እንደዚህ ሳረግልሽ ተቀበይኝና ትንሽ ሻሻትት ያለሽ ኦኬ አፋን አላ ምናን ይባላል ዳሽ ያው እንግዲህ ቡናችንን አቆመው ማርገን ትንሽ ከፈለክ እና ትንሽ ራቀዋል ከፈለክ እሷ ትንሽ ብለርቱን Good. Oh my god, I'm sweating. Okay. Yeah. It is.